ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እንኳን ወደ መልካም ቲዩብ በሰላም መጣችሁ። አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የማሳያችሁ በጣም ቀላል የሆነና ጤናማ የሆነ የአትክልት ማካሮኒ ወይም ማካሮኒ በአትክልት ነው ማሳያችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁ ይቆዩ። እንግዲህ ማካሮኒ በአትክልት ለመስራት የሚያስፈልጉን ነገሮች በመጀመሪያ ብሮኮሊ፣ አረንጓዴ ቃሪያ፣ ነጭ ሽንኩርትና ዝንጅብል፣ ካሮት፣ 2 ካሮት ተለቅ ያለ፣ 2 ቲማቲም፣ አንድ መካከለኛ መጠን ያለው አንድ ራስ ቀይ ሽንኩርት እንዲሁም ማካሮኒ ነው ማለት ነው የሚያስፈልጉን። በመጀመሪያ ማካሮኒያችንን ውሃ አፍልተን ውሃው ላይ ጨውን ጨምርና ማካሮኒያችንን ጨምረን ቀቅላለን ማለት ነው። ማካሮኒያችሁን ቶሎ እንደበሰለ ወደ ሱጎ ማታቀላቅሉት ከሆነ ዘይት ብትጨምሩበት ጥሩ ነው። ምክንያቱም ውሃውን አንጠፍጥፋችሁ ማለት ነው ከቀቀላችሁ በኋላ ውሃውን አንጠፍጥፋችሁ ዝም ብሎ የሚቆይ ከሆነ ከሱጎ ጋር ወዲያውኑ የማይዋሃድ ከሆነ የመያያዝ ባህሪ ስላለው ዘይት መጨመሩ ይጠቅማችኋል ማለት ነው። ቶሎ የምታዋሃዱት ከሆነ ደግሞ ዘይት ባትጨምሩበትም ምንም ችግር የለውም። እኔ እንደምታዩት ምንም አይነት ዘይት አልጨመርኩበትም። ውሃውን አፍልቼ ጨውና ማካሮኒውን የጨመርኩት ማለት ነው። በደንብ ሙክክ ሳይል ለጥርስ ያዝ ሲያደርግ አይደለም የሚባል ማካሮኒ ፓስታ ሲቀቀል። ስለዚህ እንደዛ አድርጌ ቀቅለዋለሁ። ማካሮኒያችን እስከሚበስል የሚከታተፉ ነገሮችን እንከትፋለን። ዛሬ እንደምታዩት ሽንኩርቴን የምከትፈው በዚህ ማሽን ነው። ይሄ ማሽን በጣም አሪፍ ቀላል፣ በተለይ ፓስታ ማካሮኒ በምንሰራበት ጊዜ ይህንን መክተፊያ ብንጠቀም በጣም አሪፍ ነው። እንደምታዩት እንደዚህ ነው የሚከትፈው። በጣም ቀላል ነው፣ አያደክምም። ከላይ ማሽከርከር ብቻ ነው። ሽንኩርታችሁን አድርጋችሁ ከዛ ሽንኩርታችሁን ልክ እንደ ፓስታ ነው የሚከትፍላችሁ ማለት ነው። እዩት እንዴት እንደሚከትፈው። በጣም ቀላል በጣም አሪፍ ናት። መግዛት የምትፈልጉ ሰዎች ካላችሁ እኔ ከአማዞን ላይ ነው የገዛሁት። ሊንኩን ማስቀመጥ እችላለሁ፣ ዲስክሪፕሽን ቦክሱ ላይ ያስቀምጥላችኋለሁ። ቼክ አድርጋችሁ ኦርደር ማድረግ ትችላላችሁ። ይሁት እንዴት እንደሚከትፈው። ማንኛውንም መክተፍ ትችላላችሁ። ማንኛውንም ነገር እንደ ቀይ ሽንኩርት፣ ቲማቲም፣ ድንች፣ ካሮት ሁሉንም ነገር ይከትፍላችኋል። እንደዚህ የተለያየ ጥርስ አለው ለመክተፊያ። ወፍራም ከፈለጋችሁ ወፈር አድርጎ፣ ቀጭን ከፈለጋችሁ ቀጭን አድርጎ እንዲከትፍላችሁ የተለያየ ኦፕሽን አለው ማለት ነው። ስለዚህ በጣም ቀላል ነው። ከወደዳችኋት እንዳልኳችሁ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ ሊንኩን። ኦርደር አድርጋችሁ ግዙ። አሁን ካሮቱን እንዴት እንደሚከትፈው አሳያችኋለሁ። ካሮታችሁን ታደርጋላችሁ መሃል ላይ። ከዛ ከላይ ማሽከርከር ነው። በጣም ቀላል ነው። ውጤቱ ግን ደስ የሚል ነው አከታተፉ ማለት ነው። አያችሁት እንዴት እንደሚከትፈው? ካሮቱን እንደዚህ ትንሽ አድርጎ የከተፈው። ካሮቱን አይታችሁት ከሆነ መሃል ላይ ሰንጥቅ ያለ ነው። ለዛ ነው ትንሽ አድርጎ የከተፈው። ምንም አይነት ስንጥቅ የሌለው ሙሉ ከሆነ ግን ልክ እንደ ቀዩ ሽንኩርት ማለት ነው፣ እንደ ፓስታ አድርጎ የሚያዋጣው። ስለዚህ እንደዚህ ማሳነስ ስትፈልጉ ለሁለት ከፍላችሁ ወይም መሃሉ ላይ ሰንጠቅ አድርጋችሁ ብታስገቡት እንደዚህ ትንሽ አድርጎ ይከትፍላችኋል ማለት ነው። በጣም አሪፍ ነው። በተለይ ካሮትን አሁን እንትን ላይ መጨመር ስንፈልግ ምንድነው ሰላጣ ላይ መጨመር ስንፈልግ በጣም በስሱ በቀጫጭኑ መከተፍ አለበት አይደል? በቀላሉ ለማግኘት እንዲመች። ስለዚህ
ይሄ ማሽን በቀላሉ ከትፋችሁ ከሰላጣችሁ ላይ መጨመር ትችላላችሁ ማለት ነው። ስለዚህ ይጠቅማችኋል። ከመሃል ራሱ ጠንካራ ፓርቱን እንዴት እንደሚያወጣው እንደምታዩት ካሮቱን እንደዚህ አድርጎ ከትፎልኛል። በጣም ነው የሚያምረው። እናንተን ለማሳየት ያክል ነው ቀይ ሽንኩርቱንና ካሮቱን በዚህ የከተፍኩት። ከዚህ በኋላ ሁሉንም የሚያስፈልገኝን ነገሮች ከታተፍና ወደ ስጎ መስራት ወይም አትክልቱን መጠባበስ እንሄዳለን። ስለዚህ አትክልታችንን ለመጥበስ መጀመሪያ መጥበሻችንን ወይም ብረት ድስታችንን እናግልና ዘይት እንጨምራለን። በመቀጠል ነጭ ሽንኩርትና ዝንጅብል ደቀቅ ተብሎ የተከተፈን ጨምርና ከዘይቱ ጋራ በደንብ ለ1 ደቂቃ ለ2 ደቂቃ ያክል እንጠብሰዋለን። ዝንጅብልና ነጭ ሽንኩርታችን ከበሰለ በኋላ ቲማቲም ነው የምንጨምረው። ሽንኩርት አይደለም የምንጨምረው። ሽንኩርቱ እንዳያችሁት በደም ዝልዝል ተብሎ ስለተከተፈ ቀድሜ ከካሮቱ ከቲማቲሙ በፊት ካደረኩት ሙትት ብሎ ይበስልብኛል ብዬ ስላሰብኩኝ ወይም እንደዛ እንዲበስል ስላልፈለኩኝ በኋላ ነው ማደርገው ማለት ነው። ስለዚህ ነጭ ሽንኩርትና ዝንጅብሉ በደንብ ከጠበስኩት በኋላ ቀጥታ ቲማቲም ነው የጨመርኩት። አሁን ቲማቲሙ ውሃውን ምጥጥ እስከሚያደርግ ድረስ አበስለዋለሁ። ቲማቲሙ በደንብ መብሰል አለበት። እንደምታዩት በእጄ ስለከተፍኩት ወይም የተቀቀለ ከላይ የተላጠ ስላልሆነ በደንብ ካልበሰለ በኋላ ልጥፍ የማለት ባህሪ ይኖረዋል። ስለዚህ ጊዜ ወስዳችሁ አብስሉት ወይም በማሽን ፈጭታችሁ መጨመር ትችላላችሁ። አሁን ቲማቲሜ በደንብ ስለበሰለልኝ ካሮቱን ቅድም የከተፍነውን ካሮት ማለት ነው እንጨምርና ከቲማቲምና ከነጭ ሽንኩርት ከዝንጅብሉ ጋራ እንጠብሰዋለን። በደንብ አላበስለውም። ትንሽ ለብ ነው የማደርገው። በስሱ ስለተከተፈ ለመብላትም ስለማያስቸግር ለጤናም አሪፉ በጣም ባይበስል ነው። አትክልቶች ብዙ ጊዜ በጣም ባይበስሉ ይመከራል። ስለዚህ በደንብ አላበስለውም። ለብ ነው የማደርገው ማለት ነው። አሁን ካሮቴን ለብ አድርጌ ጨርሻለሁ። መጨረሻ ላይ የማደርገው ሽንኩርቱን ነው። ሽንኩርቱንም በጣም አላበስለውም። እንዲሁ እንደ ካሮቱ ማለት ነው ለብ ነው የማደርገው። ምክንያቱም ቅድም እንዳልኳችሁ እንዲጠፋ ወይም በጣም ብስል ሙትት ብሎ እንዲበስል አልፈልግም። አሁን እንደምታዩት ሽንኩርቱን በጣም አላበሰልኩትም። ለ1 ደቂቃ ያክል ከካሮቱ ጋራ እና ከሌሎች ከቲማቲሙ ከነጭ ሽንኩርት ከዝንጅብሉ ጋራ ለ1 ደቂቃ ያክል ለብ አድርጌዋለሁ። ከዛም የምጨምረው ብሮኮሊ ነው። ብሮኮሊ እንዲሁ ጥሬውን አይደለም የጨመርኩት፣ ውሃ አፍልቼ ማለት ነው። ትንሽ ገንፈል አድርጌዋለሁ። ብዙ ጊዜ ብሮኮሊ ወይ በውሃ እንደዚህ ገንፈል ነው የሚደረገው ወይም ስቲም ተደርጎ ነው የሚበስለው እንጂ ቀጥታ ከጨመራችሁት ብዙ ጊዜ ይፈልጋል ማለት ወይም ውሃ ነገር ስለሚፈልግ ቀጥታ ከጠባበሳችሁት አትክልት ጋር ማብሰል ስለሚያስቸግር ማለት ነው። ውሃ አፍልታችሁ ውሃ ውስጥ ለ1 ደቂቃ ለ2 ደቂቃ ያክል ገንፈል አድርጋችሁ ወደ ጠባበሳችሁት አትክልት መጨመር ትችላላችሁ ማለት ነው። ከብሮኮሊው በኋላ አረንጓዴ ቃሪያ
በትልልቁ ከተፍ አድርጌያለሁ። ከዛም ቅድም የቀቀልነው ማካሮኒ ማለት ነው የምንጨምረው። እሱን ከጨመርን በኋላ ማዋሃድ ነው። በደንብ አድርገን እናዋህደዋለን። ማካሮኒውን ከመጨመሬ በፊት ጨው ጨምሬያለሁ። በጣም ይቅርታ አይታይም ቪዲዮ ላይ፣ ግን ጨው ጨምሬያለሁ። እናንተም ጨው መጨመር እንዳትረሱ። አሁን እንግዲህ እንደምታዩት አዋህጄ ጨርሻለሁ። ከዚህ በኋላ የምናደርገው ወደምናቀርብበት እቃ እንገለብጣለን ማለት ነው። እንደምታዩት አሁን ገልብጬ ጨርሻለሁ። በጣም ነው የሚያምረው። ሽታውን በጣም ደስ ይላል። በጣም አሪፍ ነው። በጣም ነው የሚጣፍጠው። ቅመማ ቅመም እኔ አልጨመርኩበትም። እናንተ ደስ ያላችሁን ቅመማ ቅመም መጨመር ትችላላችሁ። በተለይ ቲማቲሙን ስትጠብሱ መጨመር ትችላላችሁ። እኔ ብዙ ጊዜ ማካሮኒ በአትክልት ስጠብስ ነጭ ሽንኩርትና ዝንጅብል በዛ አድርጌ ነው የምጨምርበት እና የሱን ጣዕም ነው የምፈልገው። ስለዚህ እናንተ ሌላ ቅመም መጨመር ከፈለጋችሁ እንዳልኳችሁ ስትጠባብሱ መጨመር ትችላላችሁ። እንደምታዩት እንደዚህ ሆኗል ማለት ነው። በጣም ነው የሚያምረው። በጣም ነው የሚጣፍጠው። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት እንደ ሁልጊዜው ላይክ፣ ኮሜንት፣ ሰብስክራይብ፣ ሼር ማድረግን አትርሱ። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንሆን። አሪፍ ጠቃሚ የሆኑ ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬውን ቪዲዮ በዚህ አበቃው። በሚቀጥለው እስከምንገናኝ ደህና ሁኑ።